ሰው ትላንቱና ፈከ ማብቂያው እንደቀረበ በድኑ ማወቀ ቀንና ወራቱ ዘመንና መታት ሊሻር በዘላለም ቀን ሲቀረው ጥቂት ተጣደፈ ሁሉ በዛ ትርምሱ በላይ በላዩ ላይ ፋታ እየነሱ አክሰሎ አከሞ በርቶ የጠፋ አግዞ አድከሞ መላቀጣቶ ሲያደናግረን ይነው ስንለው ወዲያ ሲጥለን መጣ ስንለው ደግሞ ይሄዳል አረፍን ባል ፋታ ይነሳና Always a man, always is it Dengan nalu so betikaze Asasabun, kaktu kasya Liliva jel kasi wedya ያስረግጦ ደረት ሲያስደቃን ቅርቡን አርቆ ሲያኖረን ማዶ እውነት በሐሰት ሙላት በባዶ ድርምት በፍዘት ተገላቢጦሽ የማይጨበት ማብራሪያ ዛት ፍቅር ቀስቀዞ ራሱን በመውደድ ሰውን ውዞ በእኔነት ገመድ ነፍሱ ተይዞ በእንቶ ፈንቶ አእምሮ ደንዝዞ ስንሰሚ ጆሮ ዳባ ሲለብስ በመንታ ምላስ ሀገር ሲታመስ Always a man ጻድቅ ታፍኖ ኃጥ ሲለፍፍ ጠቢቡ ቆሞ ሰነፉ ሲያልፍ ታታሪው በርዶት ቀማኛ ሲሞቅ ነውር አደባባይ ሜዳ ላይ ሲደምቅ ድርምት በፍዘት ተገላቢጦሽ የማይጨበት ማብራሪያ የለ አወይ ዘመን አወይ ጊዜ እንዳናልፈ በትካዜ ካሳሳሳን ከብቶ በዚያ ንሚበጀው ከዚህ ወ ክርስቶስ ኢየሱስን ለዚች ምድር ከሆነ ተስፋ ያደረግነው ከሰዎች ሁሉ ይልቅ እጅግ ምስኪኖች ነን። እኛ አገራችን በላይ በሰማይ መሲሁ ደግሞ የምንጠብቀው መሲሁ ይመጣል በጽድቅ እግዚአብሔርን በመፍራት እንኖር። ኢየሱስ ወደ አንደስ ተዘጋጅታችሁ ተስፋን የሰጠው እግዚአብሔር
የታመነ ስለሆነ አምነን የምንናገረውን ተስፋ አጥብቀን እንያዝ። ኢየሱስ በክብር ይመጣል። ኢየሱስን ለማየት ናፍቃለሁ። የእግዚአብሔር ቃል እንደሚናገረው ለትኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ምድራዊ ድንኳናችን እንደሚፈርስና ሰማያዊ ቤት እንደሚኖረን ይናገራል። በእውነት ለዛ ትጉ፣ በጽድቅ በእውነት ተመላለሱ። ጌታ ይባርካችሁ። አባባ ኢየሱስ እወደዋለሁ። ቶሎ ሊሆን አባባ ኢየሱስ ክፋ